ሺ ለሊት በብቸኝነት የአሌክሳንደር ሴልኪርክ ብቸኝነት ወጣቶች ከብድርና ከፍቅር ሽሽት ሊጠለሉባቸው የሚችሉባቸው ሁለት ቦታዎች እስር ቤትና መርከበኝነት ነው የሚል የቆየት ባህል አለ። ስኮትላንዳዊ ወጣት አሌክሳንደር ሴልኪርክም የመረጠው ይህንኑ ነበር። በትውልድ መንደሩ የተከሰሰበትን የወጣት ጥፋተኝነት ክስ ሽሽት የመረጠው መርከበኝነት ሆነ። ቤተሰቦቹ እንኳን ባለጸጋይ ጫማና የቆዳ ውጤቶች ማምረቻ ባለቤት ናቸው። ልጃቸው አሌክሳንደር ሲልኪርክ ግን በአንድ ቦታ አርፎ መቀመጥ የማይሆንለት አምባጓሮ የሚቀናው ጀብደኛ ወጣት ነውና ገና በ15 ዓመቱ ነበር መርከብ ላይ ወጣው። ኋላ ላይ ካንዱ መርከብ ወደ ሌላ ሲልቆይቶ በ1703 በ27 ዓመቱ ሲንክ ፖርትስ የተባለችው መርከብ በብራዚል የባህር ጠረፍ በኩል ወደ ደቡብ ያቀና ይሳለ በኋላ የባህር ጉዞ መሪነት ቡድኑን ተቀላቀለ። የአርጀንቲናን የደቡብ ጫፍ የባህር ጠረፍ ካካለሉ በኋላ በቺሊ የባህር ጠረፍ በኩል ወደ ሰሜን አቀኑ። ሆኖም ግን የመርከቢቱና የመርከበኞቹ ሁኔታ እጅጉን አደገኛ ሁኔታ ላይ ነበር። የጫኑት ስንቅ ተመናምኗል። በዚያ ላይ ደግሞ በሽታም ታክሎበት ጉዞን ሲጀምሩ ከነበሩት 92 መርከበኞች መሃል አሁን መርከቢቱ ላይ ቀሩት 42 ብቻ ናቸው። መርከቢቱ ባደገኛ ሞገድ እየተላጋች ነው። ከሁሉም በላይ ደግሞ የመርከቢቱ አካል ክፉኛ በመስጥና በተባየ መበላቱ ጉዳይ ሁኔታውን እጅግ አሳሳቢ አድርጎታል። በዚያ አስቸጋሪ ሁኔታ ውስጥ ያሉ ነበር በመስከረም 1704 ላይ የጆዋን ፈርናንዴዝን ደሴት ካድማሱ ጥግ የተመለከቷት። ካፒቴን ስትራንድሊንግ መርከበኞቹ ከጉዞ ድካምና ፍርሃት ላፍታም ቢሆን ረፍት ቢያገኙ በሚል በደሴቲቱ ላይ እንዲያርፉ አዘዘ። ሲንክ ፖርትስ ጆዋን ፈርናንዴዝ ደሴት ላይ መልህቋን ጣለች። የደሴቲቱ ላይ ረፍታቸው ያፍታ ያክል ነበር። ካፕቴን ስትራንድሊንግ ቶሎ ጉዟቸውን እንዲቀጥሉ ይፈልጋል። መርከቢቱ መልህቋን እንድታነሳ አዘዘ። ይህኔ ግን ባለታሪካችን አሌክሳንደር ሲልኪርክ ተቃውሞን አሰማ። በማዕበል የተንገላታችሁንና ብሊያነከታትን ይችን መርከብ ለጉዞ አደገኛ ነች ሲል ተቃወመ። እዚሁ ሆነ ሌላ መርከብ እስኪመጣ እንጠብቅ ሲል ካፒቴኑንና ጓደኞቹን ተማጸነ። ሰሚ አላገኘም። ሁሉም ጉዞውን ለመቀጠል ሽቷል። በዚህ ላይ ደግሞ ካፒቴኑ እንደሚያውቀው ይሄ ሲልኪርክ እጅግ አስቸጋሪና ችግር ፈጣሪ ቢጤ ነው። በመሆኑም ንትርኩ ሲበዛ ካፒቴኑ ሲልኪርክ የተወሰኑ ቁሳቁሶችን ይዞ እዚችው ሷልባ ደሴት ላይ እንዲቆይ ወስኖ መርከቢቱ ለጉዞ ተሰናዳች። ሲልኪርክም በአቋሙ ጸና። ጥቂት ቆይቶ ግን ብቻውን ደሴቲቱ ላይ ቀርቶ መርከቢቱ ጥላው ስትሄድ ሳይ ሐሳቡን ቀይሮ ወደ መርከቢቱ እየሮጠ ይጣራ ጀመር። ማንም ሊሰማው ይፈልግ የለም። ብቻውን በካርታ ላይ ነቁጥ ቦታ ላይ ባለች ሷልባ ደሴት ላይ ጥለውት ሄዱ። ብቻውን በመጀመሪያዎቹ ቀናትና ወራት ቁጭትና ጸጸት ውስጡን ይበላው ጀመር። አንዳችም ሰባይ ፍጡር በሌለበት በብቸኛ ደሴት ላይ ብቻውን ቀርቷል። በአካባቢው የሚሰማው የነፋስና የባህሩ ሞገድ ድምጽ ብቻ ነው። ምናልባት መርከብ ሲመጣ ባይ በሚል ውሎና ዳሩ በባህሩ ዳርቻ ቀለቡም ከዚያ ሆነ። ሰርክ ወደ አድማስ ቢያማትርም ግን አንዳችም መርከብ በውቅያኖሱ ላይ አይታይም። ሐዘንና ትካዜ በረታበት። ከአንድ ጊዜም በላይ ራሱን ለማጥፋት አስቧል። ይሁንና የመኖር ተስፋው አንድ ቀን ከሰው ልጅ አምባ የመቀላቀል ህልሙ ጨርሶ አልሞተም። እናም ደግሞ ዛሬን በሕይወት መቆየት እንዳለበት ይረዳል። ሲልኪርክ ከመርከቡ ላይ የተለያዩ ቁሳቁሶችን ይዞ ነበር ደሴቲቱ ላይ የከተመው። ሽጉጥ፣ ጥይቶች፣ ባሩድ፣ ልብስ፣ የመተኛ ቁሳቁሶች፣ ቢላዋ፣ መጥረቢያ፣ ለጥቂት ቀናት የሚያቆይ ምግብ፣ መጠጥና ትንባሆ፣ መጽሐፍ ቅዱስ፣ የአቅጣጫ ጠቋሚ መሳሪያዎችና የሻይ ማፊያ። እነዚህን ቁሳቁሶች ይዞ አድማስ ላይ ቢያፈጥም ግን የመርከብ ደብዛው የለም። ውቅያኖሱ ጭው ብሏል። ባህሩ ባዶ ነው። ጀልባ ነገር ሰርቶ በአቅራቢያ ወዳለችው ሰው ወደ ሰፈረባት ቫለረፓይሶ ደሴት ለመግዘፍ መሞከር ደግሞ አይታሰብም። በስተ ሰሜን 960 ኪሎ ሜትሮች ያክል ትርቃለች። እና ሲልኪርካችን የያዘው ምግብና መጠጥ እየተመናመነ ሲሄድ ያለው ተስፋ ምንድን ነው? ምንም ይሁን ምን ዛሬን መቆየት አለበት። ሲልኪርክ በባህር ዳርቻ ቆይታው የያዘው ስንቅ ሲያልቅበት የባህሩ ሞገድ ወደ ባህር ዳርቻ ጠርጎ የሚያመጣቸውን አነስተኛ የባህር እንስሳት በመመገብ ቆየ። የደሴቲቱን የተወሰኑ ቦታዎች ሲያስስ ለመጠጥነት የሚውል ውሃ በማግኘቱ እድለኛ ነው። ከዚህም በተጨማሪ ለስጋቸው አድኖ ሊበላቸው የሚችል ሲል የተሰኙ እንስሳት ፍሬያቸው የሚበላ የተለያዩ ዛፎችን አገኘ። ሲልኪርክ ከዚህ በፊት የእሱ አይነት ዕጣ የደረሳቸውን ሰዎች ታሪክ ያውቃል። ከነሱ አንጻር የእሱ ደሴት ላይ ያለው በረከት እጅጉን የተሻለ ነው። ለምሳሌ ያክል ፔድሮ ዲ ሲራኖ የተባለ ሰው ታሪክ ያውቃል።
ዲሲራኖ ምንም አይነት የሚጠጣው ኃይል የለበት ደሴት ላይ ነበር። ለሰባት ዓመታት ያክል ብቻውን የቆየው የሚጠጣው ኃይል ያገኝ ስላልቻለ የኤሊዮች እንደሚየጠጣ ነፍስና ስጋውን ሊያቆይ ቢችልም በስተመጨረሻ ግን አብዷል። ሌሎችም ቢሆኑ በሱ ደሴት ላይ ካለው ባነሰ ነገር ለዓመታት መቆየት መቻላቸውን ያውቃል። ስለዚህም ትንሽም ቢሆን መጽናኛ አለው ማለት ነው። ሲልኪርክ አደገኛ ወሬ በመፍራት የደሴቲቱን ውስጣዊ ክፍል ለመፈተሽ አልደፈረም። ኋላ ላይ የዛፍ መገንደስ መሆኑን የተገነዘበው ግዙፍ አስፈሪ ድምጽም ያንዳች አደገኛ ወሬ ድምጽ መስሎት ለወራት በፍርሃት ተሸብሯል። አንድ ወቅት ላይ ግን እጅግ በርካታ የባህር አንበሳ ሲላይን የተሰኙ እንስሳት ከባህሩ ወጥተው በባህሩ ዳርቻ አስፈሪ ጩኸታቸውን ሲያሰሙ ሳይወድ በግድ ወደ ደሴቲቱ ውስጣዊ ክፍል ለመግባት ተገደደ። ይህኔ ነው ከባህሩ ዳርቻ ይልቅ እዚህ የተሻለ ነገር እንዳለ የተገነዘበው። በተለይ የዱር ፍየሎቹ እስቲ እዚህ ጋር ላፍታ የባለ ታሪካችንን ታሪክ እንክታና ጥለውት የሄዱት ጓደኞቹን ታሪክ እንቃኝ። በርግጥም የሲልኪርክ ስጋት ትክክል ነበር። መርከቢቱ ከአንድ ወር የባህር ጉዞ በኋላ በፔሩ የባህር ወደብ ሰጠመች። ብዙዎቹም እዚያው ሰጥመው ሞቱ። ካፒቴኑን ጨምሮ የተቀሩት አቅራቢያቸው ወደምትገኝ ደሴት ለመድረስ ቢችሉም እዚያው ባሉበት 14 ያክሉ ሞቱ። የተረፉት ለስፓኝ የጠረፍ ጠባቂዎች እጃቸውን ሰጥተው ስምንቱ ሊማ ውስጥ ታሰሩ። በዘመኑ እንግሊዝና ስፓኝ ቀንደኛ ባላንጣዎች በመሆናቸው በስፓኞቹ እጅ እስረኞቹ አረመኔያዊ ቅጣት ደረሰባቸው። ካፒቴኑ ከእስር አምልጦ ወደ እንግሊዝ መመለስ ቢችልም ጤናውንም ሀብቱንም አጥቶ ነበር። መጀመሪያ አካባቢ ሲልኪርክ ፍየሎቹን በሽጉጥ ያድን ነበር። ጥይትም ባሩድም ሲጨርስ ደግሞ እያሳደደ ማደን ጀመረ። በእርግጥ ይፈታኝ ነው። እንደውም አንዴ የሚያድናትን ፍየል ሲያሳድድ ወድቆ ለቀናት ራሱን ስቷል። ከሞት ወይም ከከባድ ጉዳት የተረፈው የሚያሳድዳት ፍየል ላይ በመውደቁ ነበር። የሲልኪርክ ሌላ ፈተና አይጦች ነበሩ። ልብሱን እግሩን እየበሉ አላስተኛ ብለውት ነበር። የሚያድናቸውን ፍየሎች ሥጋ እየሰጠ ያላመዳቸው ድመቱ የታደጉት እንጂ ማለቂያ ያለው የማይመስለውን የብቸኝነቱን ጊዜ ሲልኪርክ ስሙን ደሴቲቱ ላይ ያረፈባትን ቀን በየዛፉ ላይ በመጻፍ ያሳልፋል። እንደ መዝናኛም እንደ ስፖርትም እያደረገ ፍየሎችን እያሳደደ የያዛቸውን ጆሮአቸውን በመቀንጠም ምልክት እያደረገ ይለቃቸዋል። አንዳንዴም በግልገልነት የሚያገኛቸውን የዱር ፍየሎች ሲያድጉ ሮጠው እንዳያመልጡት እግራቸውን በመጠኑ እየሰበረ ይለቃቸው ነበር። ድብርቱን ለመክፈፍ ካረባቸው የፍየል ግልገሎች ጋር እየዘፈነ ቦርቋል። መንፈሱን ክፉኛ የተጫነውን ብቸኝነት ከሁሉም በላይ የገፈፈለት ግን አዘውትሮ መጽሐፍ ቅዱስ ማንበቡ ነበር። ሲልኪርክ ሁሌም ከዚች ደሴት ለመውጣት እንደጓጓ ነው። ሁሌ በደሴቲቱ ከፍታ ቦታ ላይ ወጥቶ ባህሩን አሻግሮ ይመለከታል። ምንም። አንድ ቀን ግን ያልጠበቀው ነገር ሁለት መርከቦች መልህቃቸውን ጥለው ተመለከተ። ደስታውን መቆጣጠር አልቻለም። ወደ ባህሩ ዳርቻ እየሮጠ ሄደ። መርከቦቹን ሲያይ ግን በድንጋጤ ክው አለ። የስፓኝ መርከቦች ናቸው። ስፓኞቹ ቢይዙት እጣው ያለምንም ጥርጥር ወይ ሞት ወይም በጨው ማውጫ ማዕድን ውስጥ ባሪያ ሆኖ መቅረት ነው። ሸሸ ሲልኪርክ፣ እግሬ አውጭኝ አለ። ስፓኞቹ እየተኮሱ ተከተሉት። እንደ እጁ መዳፍ የሚያውቃት ደሴት ሸሸገችው። አሳዳጆቹ ስፓኞች ፈልገው ሊያገኙት አልቻሉም። ከሁለት ቀናት በኋላ ደሴቲቱን ለቀው ሄዱ። አጋጣሚው ለሲልኪርክ የማይረሳ ትምህርት ሆነ። ከዛን ጊዜ በኋላ ከፍታ ቦታ ላይ ሆኖ የመርከቦቹን ምንነት ሳያጣራ ወደ ባህር ዳርቻ መክረፍ የለም። ሲልኪርክ በብቸኛዋ ደሴት ብቻውን ተነጥሎ ዓመታት ተቆጠሩ። ሁለት ጎጆዎች ሠራ። ልብሶቹ በማለቃቸው በልጅነቱ በአባቱ የቆዳ ውጤቶች ማምረቻው ሲቀሰመውን እውቀት ተጠቅሞ የቆዳ ሱሪ፣ ጃኬትና ኮፍያ ሰፋ። መኝታውን በቆዳ አስውቦ ሞቅ ያለች ጎጆ ኖረችው። ልቡ ግን ሁሌም ባህሩን ተሻግሮ ከሰው የሚቀላቀልበትን ቀን እንደናፈቀ ነው። እናም አንድ ቀን አራት ዓመት ከአራት ወር ያክል ተነጥሎ ከቆየ በኋላ ሁለት መርከቦች ከሩቅ ተመለከተ። መርከቦቹ የእንግሊዝ መርከቦች መሆናቸውን ሲያረጋግጥ ወደ ባህሩ ዳርቻ ሮጦ እሳት አቀጣጥሎ ድረሱልኝ አለ። የመርከቦቹ ካፒቴን ጀልባ ልኮ ሲያጣራ ጺሙ የተንዠረገገውንና በሰው ናፍቆት የነደደውን ሲልኪርክን አገኙት። ሲልኪርክ ከደስታው ብዛት መናገር ተሳነው። ከብቸኝነቱ የገላገሉትን መርከበኞች የዱር ፍየሎች እያደን አስተናገዳቸው። ጉዞ ወደ አገር ቤት። ሲልኪርክ ወደ ትውልድ አገሩ ወደ ስኮትላንድ ተመልሶ በተለይም ታሪኩ በመጽሔት ታትሞ ከወጣ በኋላ የብዙዎች መነጋገሪያ ሆነ። እሱ ግን የመንደሩ የቀን ተቀን ሕይወት ደሴቲቱ ላይ በነበረበት ወቅት እንዳንዳች ይናፍቆ የነበረው ከሰው አምባ የመቀላቀል ሕልሙን እውን ሆኖ ሲያገኘው ተራ ሆነበት።
ብቻውን ዘግቶ መቀመጥ ያዘወትር ጀመር። ትዳር ቢመሰረትም የመንደሩ ህይወት አልተስማማውም ነበርና ድሮንም ሀገሬ ባህር ነው ብሎ ወደ መርከበኝነቱ ተመለሰ። ጥቂት ቆይቶም ከባህር ወርዶ እግሩ መሬት ሲረግጥ የመሰረተው ትዳር እንዳለ ሆኖ ለሁለተኛ ጊዜ አገባ። ብዙም ሳይቆይ ደግሞ እንደገና ወደ ባህር። በዚህ ወቅት ግን ዳግም ወደ የብሳል ተመለሰም። በ1721 በ45 ዓመቱ የነበረባት መርከብ ላይ በተነሳ የቢጫ ወባ በሽታ አረፈ። እዛው ባህር ላይ ተቀበረ። የአሌክሳንደር ሲልኪርክን አስደናቂ ታሪክ ብዙ ይጽፈውታል። ከሁሉም በላይ ግን ዳንኤል ዴፎ የሴት ልጁን የጋብቻ ወጪ መሸፈኛ ገንዘብ ለማግኘት በማሰብ የሲልኪርክን ታሪክ መሠረት አድርጎ የጻፈው ዝነኛ ልብ ወለድ መጽሐፉ ሮቢንሰን ክሩሶ ዘመናትን የተሻገረ ታላቅ የሥነ ጽሑፍ ሥራ ሆኗል። እናም ከሮቢንሰን ክሩሶ አንባቢዎች መሃል አብዛኞቹ ከልብ ወለዱ ታሪክ ጀርባ ያለውን ሲልኪርክን አያውቁትም። ለዚህም ነው በ1966 የቺሊ መንግሥት ቱሪስት ካጠመደልኝ በሚል ሰበብ ከ300 ዓመታት በፊት ሲልኪርክ በብቸኝነት የቆዘመባትን ደሴት የሮቢንሰን ክሩሶ ደሴት ብሎ የሰየማት። ነገሩ ምጸት ይመስላል። አሁን ከሲልኪርክ ይልቅ ሮቢንሰን ክሩሶ ሕያው ነው። ለማካካሻ ያክል ግን ከዚህችው ሲልኪርክ ከቆዘመባት ደሴት ራቅ ያለችው አንደኛዋ ደሴት የአሌክሳንደር ሲልኪርክ ደሴት ተብላ ተሰይማለች።